ላይክ ነሽማ ትጀመርኩ ቪዲዮውን ጠይቀኛል በሰዓት በቃ ነገርኩሽ በቃ እስከ መለየት ያደረሰኝ የሚችል ነገር ነው ይሄ በበተዳር ውስጥ ሰው ሊሰማማ ሊደማመጥ ይገባል ሞር ደግሞ ባል ሊደማመጥ ይገባል እና ለስኪ ነው ይሄን ያወራው አህምቲ ጉድሬ አንቺ ስራት ያጅናቴ እሺ በቃ ይቅርታ ደልተዋለሁ አልኩኮ አባቴ ምን ሆነ ከነገርኩሽ ሊሊያየን የሚችል ጉዳይ ነው ስነግርሽ ማሰሚ ከሆነ አልኩሽ ጭራሽ ደግመዋለሁ አሁን ከፈልግሽ ማለት ይስማሽ ነው ማለት አሞታል ሰላም ሰላም ወዴ ቱ ቤተሰቦቻችን እንዴናችሁ እኛ አለን እግዚአብሔር ይመስገን ቤተሰቦቻችን ሰብስክራይብ ሼር እና ኮሜንት ያረጋችሁ በቅድሚያ እንድታበረታቱን ለማናገር ፈልጋለሁ ቀጣይ ላይ ደግሞ ቤተሰቦቼ ባለፈው እናቲ በለቀቀችው ቪዲዮ በዚያም ቪዲዮ እንትን ብዬ ለመስራት ፈልጋለሁ ምንድነው ካላችሁኝ ባለፈው በለቀቀችው ቪዲዮ በርግጥ ቪዲዮ ተሰርቷል ግን ከተሰራ በኋላ እንዳት ፖስቱ ብያት ነበርና ቤተሰቦቼ በዛማል ሆኖ ግን እሷ ፖስቷለች ያው ያን ያህል ቀረብ አይለኝም ግን ለምን የሚለው ነገር ትንሽ አነጋግሮና ከራክሮም ስለነበረ ዛሬ ያን ቪዲዮ መነሻ አድርጌ አንድ ቪዲዮ ለመስራት አስቤያለሁ ያም ደግሞ ምንድነው አሁን ቤተሰቦቼ ባለቤት ይወጣ ብላለች በዛው አጋጣሚ ነው ቪዲዮ እየቀረጽኩላችሁ ያለው ያን ቪዲዮ ለምን ፖስተሽ ለምን አደረግሽ እኔ ደስተኛ ካልኩሽ ለምን አታዩም ምናምላታለሁ በርግጥ በታዩ ሙሉ አልኳትም ግን ቅር እንደተሰኘው ታጋለችሷም ግን ቅር መሰኘቴን ወደዋላ በላይ መስለኛል ቤተሰብና ያን ወደዋላ በመተው ፖስቷለች ከተፖስተም በኋላ ትንሽ እንደደበረኝ ታቃለች ስለዚህ ዛሬ ለምን ያናደረግሽ ላለው በዛ ማል ላይ ያን ባልኳት ማል ላይ እስኪ ዛሬ ደሞ ተግሳጺ ስኮሳተር በስቆጣት ምን አይነት ፊድባክ እንደምታሳይኝ እሺ ቅርታ ብላ ወደኔ ውስጥ ትገባለች ወይስ ምን ቸግራለሁ ትላለች በዚህ ማልስ ሁላችሁም የራሳችሁን ቤት ላይ እንዴት ነው ችግራችሁ እንዴት ነው መፈታት የሚለውን አብራችሁ ከኛ መማርና መውሰድ ትችላላችሁ ቤተሰቦቼ ቀጣይ እሷ ተመጣለች ካሜራ ላዘጋጅ መግቢያ እንደዚህ ከሰራው አብራችሁን ቆዩ አመሰግናለሁ እና ቤተሰቦቼ እየመጣች ነው አሁን የውጭ በር ሲከፈት አይቼ ነው እና ቤተሰቦቻችን እየመጣች ነው እስኪ አብራችሁ ቆዩ ቤተሰብ እሺ እና ደግሞ ሰብስክራይብ ያደረጋችሁ እሺ ቤተሰብ ማማይ እንትን ምንውል ገዛ ነበር አጣሽ እንደምን እኔ ገዛው የስ ዳይፐር ነበርና ይሄ ደግሞ እንትን ይላልበት በጣም ነው የሚደብረው የሆነ ሽንት ቶሎ ነው እንትን የሚለው ማን የስ አይጣስ ነው ኦኬ እንሳጣው እንወጣለን ስላልከኝ ዝም ብያውን ስንወጣ ምን አረጋው ይሄን እንትን አልኩ ማለት ቸኩለሽ መቸኩል ሳይሆን እና አባባ ዳይፐር አልቆበታል ያለ ዳይፐር ዘመነታል እንዴ አልተነሳም ከንግሉ ሀ ተነስተዋል ታንክ ዩ በቃ ልብስ ልቀይርና አንተም ቀይርም አንሂድ እ ያ ነው አይደል እንዴ ልብስ ልቀይርና አንተም ቀይርና አንሂድ አልኩኩ ይማ ልቀስ ከሰማው አረ ቆይ ቁጭ በይ እስኪ ሽኩንድ ቁጭ በይ እሺ መጀመሪያ ቁጭ በይ አሁን ግን አየመጣሽ አይደል ስጀመርም ቁጭ በይ ፈልግሻለሁ አይደለም አባ አንስ ትራይፐርክ እንሄዳለን አልከኝ እንዴ እንሄዳለን ምን ብርድ ነው ዛሬ ይበርዳል ብርዳል እንዴ ማውጣቱን እንኳን ሰርጀዋለሁ ዛሬ እንዴት ማለት አልወጣም እንዴት እንዴት አልወጣም እጅግስ ሳሞኑን ምንድን ነው የተነጋገርንበት ነገር ወደ ጎን በመተው ልጅ ተነሳ ምንድን ነው በተው እናንተ አራለሳ ናይስ ኪላማ ነው
ናዶኒ በቃ እንኳን ተመሳለቀ ሰክሶ ነበር እንደውም እንኳን ተመሳለቀ ነይ ነይ ለምን ምንም አውቀሽ ነበር ናይ እንጂ ምንድነው የት ነው ምንድነው ምናምን ታለች ሳናቴ አሁን ይደርሳል ፈልግሻለሽ ጀምራ አንወጣም ደሞ በቃ አንወጣም እንዴት ማለት ለምን ማንወጣ እ ለምን ማንወጣ ማውጣት ስለሌለብን አባቴ ስልኩን ተውና እንሂድ አባ ኒዳላ ስንሳት ነው ምን ነጋገርበት ጉዳይ አለ መነጋገር አለብን ዛሬ ስጨምር ማለት መነጋገር ትፈራለሽ እኮ ምን ነጋገርበት ካለ ንገረኝና እንሄዳል ስላልክ ምን ይልከው ነው እንዴ ዝናብም ይጠብቃል ውስጤ ምንም ሰሞኑን የነገረሽ ነገር የለም ፊቴ ፊዚካዊ ነገር አምሮብሃል ዋ ለዚህ አንደዚህ እንትናት ወይ ቁም ነገር ላወራ ስል ቁም ነገር ላወራ ማለት እኮ አባ ያወዛገብከኝ ነው እህ ምን ተማወዛል አባቴ እናት አበሳጭተኛለች እሺ ለምን እንደው ቪዲዮውን የፖስተሽ ግን ያን ቪዲዮ የትኛው ቪዲዮ ስማሙት ዛሬ እኮ ቪዲዮ ምንም አልፖስተትኩም ኧረ እባክሽ እና ዛሬ ነው ፖስተትሽልኩ እና ታዲያ ምን አይነት ኦልሬዲ አንድ ቀን ሆኖታል ምን አይነት ቪዲዮ ፖስተሽ ነው እንዴት ቪዲዮ ራቁትሽን ሆነሽ ነው የፖስተሽው? ምን እስከዚህ የራቁት ወይ ዙሮ ብንሰራው ምን ይደሳላለኝ የሚቀርብ ይሻለው አይደል እንዴ? ታራሱን ትላንትና ጠይቀኝ አባ የሆነ ነገር በቃ ማለት እኔ ታቃለ ዩቲዩብን ብዙ ነገር ለፍቼበታለሁ አዳምጠኝ ከማለት በፊት እሺ ያዳምጥኩሽ አዳምጥ ይቀርማል ዩቲዩብን ብዙ ነገር ለፍቼበታለሁ አይደለ ነገር ያለው ሰዓቱ ደግሞ በመሃል ተነስተውብኛል ምንም አይነት ቪዲዮ ስንፖስት ኖርማል ቪዲዮ ስቲል እኔ መንፈሳዊ ነገሮችን ነበር ማስተላልፉላ መፈልገው እሱን ስንፖስት አይተሃል 40 ሰው ነው እናም ያየውና እንደዛ አይነት ቪዲዮ ደግሞ ራቁት ያውኛ ከሃይማኖታችን አንጻር ከባህላችን አንጻር ነው እንጂ ለዛ ለብሰውም እኮ ይወጣሉ ግን እኔ ደግሞ አልወጣሁም ያንን ቪዲዮ ሰርቼበታለሁ ቢያንስ ቫይራል ወጥቶ በርግጥ እኔም ያን ያህል በጣም ደስተኛ ሆኛ አይደለም ቪዲዮ ነው የፖስተትኩት ግን ምንድነው አዶኒ ደግሞ ሽንቱን ሸናብኝ ዳይፐር አርግለት በነበር አባቴ ሽንቱን ሸናብኝ በቃ ያወራውሽ ነው ይሄም አንድ ንቀት ነው ዋ ታዲያ ያወራውሽ አይደል እንዴ ሰባይ ተቀየረ እንጂ አዳምጠኝ እንጂና ለዛ ነው እኔ ቫይራል ወጥቶ ቢያንስ ሰዓቱ ቢሞላልኝና የምን ቫይራል እንዴ በቃ ምንም ይሁን ምንም እኔ ደስ እንዳላለኝ ታውቂያለሽ አናቴ ለምን ትፖስቻለሽ ማለ ለምን በቃ ደስ ካላለው ተብሎ አይተውም እንዴ በቃ ተጭሁበት ነው በቃ ሲጀመር አንቺ እየሰማሽኝ አይደለም ምን ሲጀመር በቃ አባቴ ጓ ምናምን አይደለም በቃ እየሰማሽኝ አይደለም ምሰሚኝ ቢሆን ኑሮ እንደዛ አይነት ነገር አታርጊ ስልሽ ማረግ የለብሽም ሲጀመርም አትኮ ይችላል ማረም ደልተዋለሁ ከደበረ እንዴ ደብሮኛል አው ሞር ደሞ በቃ ገብተሽ ኮሜንት ምናምን ስታይ በቃ እንዴት ልብሱስ ከየት መጣ ተናንተና ቪዲዮም ቢሆንም ዝም ያልኩሽ ዝም ብይ በቃ እስኪ ተረጋግቼ አውራታለሁ ብዬ ነው የእውነቴን ነው ልብሱስ ከየት መጣ ስለብሹ ነበር ማለት ነው ኮይ ልብስ ኦልሬዲ እኮ ማለቴት ነው መለብሰው ደሞ አረብስ ምን አቃለሁ እኔ ምን አቃለሁ የባባዬን ተጥስተኝ ፍቅር መጀመሪያሽ ይዘት ተጣለ አለ ይለውማቦ እሺ ምን ሆነከ እሺ ምናምን አይደለም ሲጀመር ልብሱን ከየት ገዛሽ ሲጀመርም ልብሱን ለብሰሽ ታቂያለሽ ማለት ነው እንዴት ይሄ ልብስ ልትገጅ ትቻለሽ እኔ ለብሼው አላቅም ባባዬ የጮክበት ነው እኔ ለብሼው አላቅም ነገርኩ ፐርፐዙ በቃ ዝም በለው እሺ ዝም በለው እኔ ለእንት በቃ ይጮህ በማይጮህ ዝም በለው ዝም በለው ስንት ሰዓት ሆኖ አንቺም ምን እሱን ብቻ ዛሬ አንቺ ነው ማስለቀሰሽ በቃ ሰዓት እኮ አዲ ይሄ ነው ናቱ ሰዓት ይሄ ነው በቃ ወደ ጀምር ወደ ቁጭ ዋ የምን ስራ ነው ስራ ተበይ ማምላክን ሲጀመር ቪዲዮ ለምን ፖስተትሽው ሲቀጥልም ልብሱን እንዴት ገዛሽው ኡነቱን ካልተናገርሽ ሌላ መዘዝ ነው ይዞ ይመጣዛ በቀል ዲያልፎን ነው አንይ በቀል ዳላልፎ አባ
እንካ በቃ እንካ ዝም በለ በቃ አትጮህበት ልጄ ላይ በቃ ና ይሄን ፍቅማ እንዴ አሁን ልጄ ላልብሰው ልጄ ላልብሰው አንካ ጥቢው ከዛ አንካ ጥቢው ልጄ ምን አባ እየተቆጣኩኝ የምር ነው ስራት እዚህ በቃ አናደሽኛል በቃ ስለ አይቆጣኝም በቃ አይቆጣኝም በቃ አሽሚው ባባ ሳንተ ቆጣት ብለ ነው ደሞ አንተኛ ታወራኛለ በቃ እየተረበሸ ነው በቃ አባቴ በቃ አባቴ እሺ በቃ ተዋልናገራት ማልናገራት በቃ በቃ ዝም በለው እኔ ቀለደኩ ነው እና የኔ አባት ቶቶ በቃ ቶቶ እሺ አባቴ እሺ ዛጋ ተጫውት ይዘጋ ተጫውት ተጫውት ዛጋ ይራለ ይራለ አንቺ አንቺ ለት ያንለኝ አባቴ አረብስፋን ምን ሆነ ከነ እንደዚህ የምትሆነው ቆይ ችግር አልገባኝም ምንድነው ችግር አልገባኝም እንትያንቺ እንዳልገባው ሆምቶኝ ማለት ሞር ያናደርሽ ነው ትግሪ ቪዲዮ ትደርቻሽ አይደለሽ እንደልተዋለው በቃ እሺ እንድደለ ከፈለክ ምንድነው እኔ ታዲያ እንድታይ ብዬ ነው እንጂ የምን እይታ ቁምጣ ለብሰሽ ነው እንዴ ምትታዩ ማዶን የሰው ቃሰተ ታሻ አባቴ ይልክ አባቴ በቃ ተናድጄብሻለሁ በቃ ታይብሻለሁ እንዴው ሲጀምርኒ እግዚአብሔር በቃ በተደጋጋሚ አንድ ነገሮች እየሻሉ ታይስልሽ እየሰማሽኝ አይደል እና ከሰለዚ እኔ አንቺ ጋር ሁሌ መከራከር የለብኝ ስራት ማትጂ ከሆነ እኔ በቃ ቪዲዮ መስራትም ይቀራል እኔ ሲጀምርም እኔ በቃ ከፈልግሽ ይቀራል ሁሉም ነገር ማለት ይቀራል ሁሉም ነገር ስትላል ገባኝ እንዴ ይቀራል ታዲያ ምንድነው ላይፍ ራሱ ይቀራል አራ ባዲ ይሄን ጸበይሽ ማቴ ከሆነ እስከ መለያየት ሊያደርሰን ይችላል ይያልኩሽ ነው በስማ ወደፈስከብሳ ባምሆነ አምሆነ አቀንደና ቁማንተ እስካሁን ተገስኩኝ ማለት ነው ደማ እንደአይነ ንግግር ከነ ስርዓት ያዝ እህ ሁለተኛ እንደዚህ ብታረጊ በቃ እንደ በቃ እሺ ይደለታል አልኩ በቃ ይደለታል ቪዲዮ ይደለታል ምንድነው ሌላ ምክንያት አለ እንዴ ምን ማለት ነው ቪዲዮ መቆሰት ይሄና ይሄን ንግግር ሊያስወጣ ይችላል እንዴ ሲጀመር አላክሽ ጀመርኩ ቪዲዮውን ጠይቀኛል በሰዓት በቃ ነገርኩሽ በቃ እስከ መለያየት ሊያደርስ የሚችል ነገር ነው ይሄ በበተዳር ውስጥ ሰው ሊሰማማ ሊደማመጥ ይገባል ሞር ደግሞ ባል ሊደማመጥ ይገባል እና ለስኪ ነው ይሄን ያወራው አህምቲ አረ ጉድሬ አንቺ ስራት ያጅናቴ እሺ በቃ ይቅርታ ደልተዋለሁ አልኩኮ አባቴ ምን ሆነ ከነገርኩሽ ሊለያየን የሚችል ጉዳይ ነው ስነግርሽ ማሰሚ ከሆነ አልኩሽ ጭራሽ ደግመዋለሁ አሁንም ከፈልግሽ ማለት ይስማሽ ነው ማለት አሞታል ምን ማለት ነው ቪዲዮ መፖስት እኔ ለራሴ ነው እንደ ቪዲዮ ነው ፖስትኩት ለሁላችንስ ብዬ አይደል እንዴ እ? ምን ማለት ነው ሲጀመር እንደዚህ የምትለው? በቃ እንደውም ሰሞኑን በዛ ሜድ ስለምፈልግ ካንቺ ወይ ቤተሰብ ጋር ትቆያለሽ እኔ ሰሞኑን እንደውም ሄድበት አለኝ እዛ ጎጃም ደርሼ መጣበት ስራለኝ እኔ እንደው ትንሽ ራስ ወረፍት አገኝቼ መጣታለሁ ራፍተ ተነስተዋል እዚህ መቆየት እና በቃ መሄድ አለ ቆያዶኒ ቆይ አባ አዶኒ እንዳትወቅ ደሊስ አዶኒ ና አባ ልጅ አሁን እየወደቀ ነው በመስኮት ቆሞ ምንድነው ዛሬ የምትለኝ ግን ይሄዳለሁ እንደው ጎጃም ይሄዳለሁ በቃ ሌላ ፕላን አውጥቻለሁ አባቴ ምን ነው እንደዚህ የምትሆነው ዛሬ ግን ምን ነው እንደዚህ የምትሆነው በሰላም ነው እኔ ይሄዳለሁ በቃ መሄድ አለብኝ እውነት ከዛም ማስተካከላቸው ነገሮች አሉ አስተካክዬ እመጣለሁ እኛ አንተ ተነው ትሄዱ አዎ ይሄዳል በጣም ጥሩ ነው ሄዳለሁ ጎጃም ሄዳለሁ አዎ
ደርሻም ተከለ ለምን ትፈልጋለህ? ታረቀጠተው ነው እንደዛ አትልም እንደ ቪዲዮ ትላንትና ወደ የተለቀቀ ቪዲዮ አንስተ ዛሬ እንደዚህ የምትናገረው? ከይታለው እናንተ እዚህ ኑሩ ስፈልጉ ኑሩ ሳንፈልግስ ሳፈልጉ ቤተሰብ ጋር መሄድ ትችላላችሁ። እንደዛ አልከኛ? እና ቤተሰብ ማን አለን ነው የምንሄደው? ግንሽ ስለዚህ መስማት ነበረብሽ። ማቀው እንግዲህ በጣም ጥሩ ጭራሽ ምክንያት ፈልጎ ሰው የሰው ልጅ ምክንያት ፈልጎ ፍቅር ይፈጥራል? አንተ ምክንያት ፈልገ ጸብ ትፈጥራለህ እንዴ? ምን ያ ቪዲዮው ምን ሆነ ሲጀመር? የምን ራቁት ነው ሲጀመር? ራቁት አይደለም ይሄ። ከዛም በላይ ነው ራቁት የሚባለው ማለት ነው። ያ ራቁት አይደለም እና ያ ራቁት ነው የሚባለው? አዎ ራቁት ነው እንጂ ከዛ በላይ ነው ራቁት የሚባለው። ያ ኖርማል ነው ላንቺ? ኖርማል አይደለም። ቪዲዮው እኮ ለምን እንደተሰራኩ ነገርኩ። መጀመሪያ እኮ እየነገርኩ ነው። ሄዳል ባክሽ በቃ መሄድ ጎጃም መሄድ ስላለብኝ እንዲሁም በዛ አጋጣሚ እንዲሁም አእምሮ ያላሰበው ነበር ግን ነው በቃ ሆነ እየሰማሽኝም ስላልሆነ ደርሼ እመጣለሁ። ምንድን አራባ እንደዚህ አቱን በማርያም ምኑ መክ ነው እ እኛን ጥለደብት ሄዶ የምርን ነው የምርን ነው ወይ? ቆይ እንደዚህ እናታዳ እሺ ቅርታ አደለተዋለሁ አልኩ አይደል እንዴ? ጉልበቴን ሳሚንሽ አረ እንደዛ ከፈልግሽ ማለት እንዴ? እያስጨንከኝ እኮ ነው። ረጉድኔ ማርያም ራሴን በጣም አመመኝ። አላቅልሽ ይመምሽን በቃ ሄዳለሁ። እንደውም ስለታዘጋጀትኝ እንደውም ረስቸው ነው እኮ ነገ ዛሬ። በዛ አጋጣሚ ትንሽ ረፍት ማድረጌ ማስተካከላቸው ነገሮችም ስላሉ አስተካክዬ እመጣለሁ። ቪዲዮ ከሆነ ፐርፐዝ ቪዲዮ ይደለታል አልኩ እና ዛሬ ደግሞ ሀገር ሰላም በሌለበት ሀገር ተነስቼ ጎጃም እሄዳለሁ ማለት ነው። ቪዲዮ ብቻ ነው ፐርፐዝ የማይሆን ነገር ምን አለ? ብዙ ነገር ነው እኮ የምታጠፊው አንቺ። ትቼው ነው እንዴት ማለት ደግሞ? ምን አጠፋለሁ? አይ አቦ ዘረዘረው ብዙ ነው ጭራሽ። እኔ ሌላ ካንቺና ነው ሌላ ሰው እዚህ ሲታለ እስከ ዛሬ ደግሞ ትስቂያለሽ እንዴ? ስተትሽ ነው ረስተሽ ደግሞ ትስቂያለሽ እንዴ? አረ ይልሽ የትቆጣ ነው። አረ ደግሞ እየሳቅሽ ነው እንደገን ለማረሳሳት እየሞከርሽ ከሆነ ተይውስ። በጣም ገርሞ አይደለም አባ፣ እስከ ዛሬ እንዳንቺ አይነት ሴት በማግኘቴ ምናምን ስትል ነበር። ዛሬ እንደገና ከመሬት ተነስተ በአንድ ቀን ጥፋትሽ ምናም ስትል እኮ ገርመኝ ነው። እንብያለ ማንም ሰው እንግዲህ በማግኘቱ ይደሰታል። አንዳንድ ደግሞ አግኝቶ ማጣትም አለ። ያ ነው በእኔ የደረሰ። አይን አይን ታይኛል። ይቻ ደግሞ ምንም እንዳልሰራ ሰው ይሄ ልጅ ወደቀ መሰለኝ። አባ በቃ አሁን ዳይፐሩን ለልብሱ ምን ይሄድማ ኦሆ የምን መሄድ አልብሰው አልሄድም። ምን ሲጀምር ነገርኩሽ እኮ ከዛሬ ጀምሬ በቃ የእውነት ጎጃም መሄድ ስላለብኝ ኮንዲሽን መጠበቅ ላይ ነው። እሄዳለሁ አልኩሽ በቃ እንግዲህ እሄዳለሁ። ከማዚ ለዚህ እኮ ነው አየሽው፣ ከዚህ ይጀምራል እኮ ነግሬሽ አለመስማትሽ። እየነገርኩሽ አይደል እንዴ አባቴ? አንተ መሄዳለህ ስለ እየሳክ ነው እንደሱ? ምን ሆነሽ ነው? አሀ ታዲያ እሺ፣ ለምድ ታዲያ እንደዚህ አሁን እንትን ከማለት ስነግርሽ መጀመሪያ ለምን አሰሚ? ምን ያልሰማው ነገር አለ?
እኔ አልሰማሁም ነገር አለ። እየሰማሽኝ አልነበረም? እየሰማሽኝ አልነበረም? ስለዚህ ምንም አሁን እኔ ማለቃቀስ ምንም የሚባል እንትን እሄዳለሁ። እናቴ እያለቀስሽ ይከት እዚህ ሴንተር እዛ ጋር ካሜራ ነው። ማርያም ወራፍ ማርያም እንዳይነቅ እንዳቆም ስለሰማ ማርያም ይቅር በቃሽ። ይቅርታሽ ይቅርታሽ ማርያም። ይኸው ማርያም እዛ ጋር ካሜራ አድርጌያለሁ። ይኸው የእኔ እናት ይቅርታሽ። በሄድ ነው እንደዚህ የምታለቅሽው? አልሄድብሽም። እሺ ይቅርታሽ። እኔ ማር በቃሽ። እሺ ይቅርታ በቃሽ። አንተ ረፍ እንዳ አይነት ደግሞ ትላንትና በሰራ ነው ቪዲዮ ዛሬ ተነስተን እንድትሆናለ እንደ በቃሽ። ቤተሰቦች ይኸው ማርያም ካሜራ ልዘጋ። እዚህ እንትን ውስጥ አድርጌው ነው እንዴት ተቀመጠ? ይህ እዛ ጋ አስቀምጥኩ። የምርሽን እያለቅሽ ብሄድ አልመጣም እንዴ? እናንተ ሄደ አሁን እኛ ማናለን? ስታስበው አዶንና እኔ ማን? እናቴ ልቤን ማርያም። የምር የምር ስሬስ ማንም ሄደን እኮ ቤተሰቦቼ። እናቴ የምር አለቀሰች እና ያው እሱ ግን ምንም አልመሰለውማ። እሄዳለሁ እኮ ነው የምልህ። አልሰማህም አንተ? እሱ እኮ እኔ ስትቆጣኝ አለቀሰ አባቴ። አዎ። እና ቤተሰቦቻችን የምር ባለፈው ቆይ ቁጭ በይ እንጂ ቤተሰቦቻችን ባለፈው በሰራነው ቪዲዮ ላይ እውነት ለመናገር አለመግባባት ተፈጥሮ ነበር። ግን አለመግባባት ተፈጥሮ ነበር ግን ያው ዞሮ ብዙ ምን ያን ስላልተቃረንኳት ፖስተዋለች። እና ባለቤቱ ግን ሄዳለሁ ጎጃም ደርሼ እመጣለሁ ስላት ያው በእንባ የታጀበ የምር ከፍቷት ነበረ። ቤተሰቦቻችን ለማንም ሰብስክራይብ፣ ሼር እና ኮሜንት እያደረጋችሁ እንድታበረታቱን አላለው። የምትዩ ነገር ካለ? አይ በቃ ማለት አሁን በእርግጥ እዛ አስተማሪነቱ ምንድነው? አሁን ቪዲዮ እንዴት ሰራው? አሁን በሰው ፊት ለምን አደረክ? ይሄን መቆጣት ካለብህ ለምን ዝም ብለህ አልተቆጣኝ? አይ ማስተማር ፈልከዋለ ወይስ ደሙ ምንድነው? አይ ማስተማር ፈልኩታለ ማለት አንዳንዴ እኛ ቤት ላይ ያለ መግባባት ያው ማንንም ሰው ላይ ይፈጠራል። ግን ያው እኛ ቤት በዚህ መልኩ ነው ነገሮችን ሰርቫይቭ ምናረጋ። አንተ ሲሆን አንዱ ውሃ ነው የሚያበርደው ነው። እና እንደዚህ ነበር ቤተሰቦቻችን፣ አብራችሁን ስለነበራችሁ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ እሰራለታለሁ። የኔም ፕራንክ ታውቃላችሁ። ሂድ ቪዲዮውን አቋርጥ ቆይ።